ታመም ወትትነከር የሚለውን ዝማሬ እንዘምራለን። ያም ለስላሴ አቡን ተብሎ የሚጠራው የቤተክርስቲያናችን ስርዓተ ማኅሌት ክፍል ወጥቶ የተዘመረ ዝማሬ ነው። ስላሴ ስላሴ ትትረመም ወትትነከር ማያጨበጭባይ ነው። ሁላችሁም አመስግኑ። ትትረመም ወትትነከር ስላሴ ትትረመም ወትትነ ይገባል ምስጋና ይገባል ውዳሴ ሁሉን ለፈጠረ ለቅድስ ስላሴ ከዘመናት በፊት ቀድሞ የነበረ ፍጥረቱን በሙሉ ለክብሩ ፈጠረ። ስላሴ ትትረመም ወትትነከር ዘምር ሁላችሁ እስቲ በእጆቻችሁ አጨብጭቡ ሁላችሁ። ስላሴ ትትረመም ወትትነከር ስላሴ ትትረመም ወትትነ ልበል ሃሌሉያ ኪሩቤል ልምሰል በእግረ ምስጋና ያሬድ ልከተል ላቅረብ ምስጋናውን ዘምስለ ሱራፌል ውዳሴ ምስጋና ነውና ለልዑል። ስላሴ ትትረመም ወትትነከር ወትትነከር ስላሴ ትትረመም ወትት እስኪ ለምስጋና የመጣችሁ ሁላችሁም አጀብጭቡ። ትትረመም ወትት በኪሩቤል ጀርባ ዙፋኑን ዘርግቶ ክብሩን ጌትነቱን ከፍጥረት ለይቶ ይኖራል ዘላለም በመንግስቱ ጸንቶ ይኖራል ዘላለም በመንግስቱ ጸንቶ። ስላሴ ትትረመም ወትትነከር ስላሴ እስቲ ድምፃቸው አይሰማም። ስላሴ ትትረመም ወትትነከር ስላሴ ትትረመም ወትትነ በስም ሶስት ሲሆን እንዲሁም በአካል በግብርም ሶስት ነው ያለ መቀላቀል ፍጥረትን በመፍጠር በአምላክነት በባህርና
ደግሞም በመንግስት አንድ አምላክ ነው እንጂ አይባልም ሶስት ስላሴ ትትረመም ወትትነከር ስላሴ እጃቸው አይሰማም ስላሴ ትትረመም ወትትነከር ይመስክር ዮርዳኖስ ሲናገር ታቦር የአምላክን ጌትነት የስላሴን ክብር ይኸው ዮርዳኖስ ወልድ ተገለጠ መንፈስ ቅዱስ ታየ አብም ቃሉን ሰጠ ስላሴ ትትረመም ወትትነከር ትትረመም ወትትነከር ስላሴ ስላሴ ትትረመም ወትትነከር ስላሴ ትትረመም ወትትነ ስላሴ ወን ስላሴ ያጨበጨባችሁ ዘምሩ ስላሴ ትትረመም ወትትነከር ስላሴ ትትረመም ወትትነከር ስላሴ ትትረመም ወትትነከር ስላሴ ትትረመም ወትትነከር አብሰራ ገብርኤል ለማርያም ወይ በላ ተወልድ ይወልድ አብሰራ ገብርኤል ለማርያም ወይ በላ ተወልድ ይወልድ ሚካኤል መልአክ በክነፍ ጾራ ምንጦ ላይ ተደመና ሰውራ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ ምንሃ ለሚካኤል መልአክ በክነፍ ጾራ ምንጦ ላይ ተደመና ሰውራ ንጽሕት በድንግልና በጃችሁ አልባቲ ሙስና ተወልደ ወልድ ምንሃ ገብርኤል ማርያምን አበሰራት አበሰራት ወንድ ልጅም ትወልጃለሽ አላት ገብርኤል ማርያምን በጃች አበሰራት አበሰራት ወንድ ልጅም ትወልጃለሽ አላት ሚካኤል መልአክ በክንፉ ከለላ የሰማይ መጋረጃው ሽፈና ንጽሕት ናትና በድንግልና ንጽሕት ናትና በድንግልና ጥፋት የለባትምና ወንድ ልጅም ወልዳልና አለችና ሚካኤል መልአክ በክንፉ እሱላችሁ ቆም ብላችሁ ዘምሩ ሽፈናት ንጽሕት ናትና በድንግልና ንጽሕት ናትና በድንግልና ጥፋት የለባትምና ወንድ ልጅም ወልዳልና አለችና ብዙ ልጆች አሉት ለስሙ ምስክር ከእርሱ ጋር ያሉትን አብቅቷል ክብር የአባትነት ፍቅሩ ለእኛ ግን ይለያል የታወሩ ኢየሱስ ስለው ደስ ይለኛል ብዙ ልጆች አሉት ለስሙ ምስክር ከእርሱ ጋር ያሉትን አብቅቷል ክብር ሚታየ ሁሉ ልብ ከሚፈራው ካላየሁት ነገር ጠላት ከሸመቀው ያድነኛል ፈጥኖ በመንገዴ ቆሞ ኢየሱስ አባቴ እጆቹን ዘርግቶ ብዙ ልጆች ለስሙ ምስክር በዙሪያው ያሉትን አብቅቷል ስለው ደስ ብዙ ልጆች አሏት ለስሙ ምስክር በዙሪያዋን ያሉትን አብቅታለ ክብር የእናትነት ፍቅሯ ለእኛ ግን ይለያል የእናቲቱ ማርያም ስላት ደስ ይለያል የልጅቱ ማርያም
ስላት ደስ ይለኛል የወይ መላ ማርያም ስላት ደስ ይለኛል ብዙ ልጆች አሉት ለስሙ መስከረ ከሱ ጋር ያሉት አብቅቷል ክብር አሃ ምልጃው ለኛ ግን ይለያል የጸጉር ሚካኤል ስላው ደስ ይለኛል አሳዳጊ ነው ስላው ደስ ይለኛል መላኩ ሚካኤል ስለው ደስ ይለኛል ቷል ክብር ያባትነት ፍቅሩ ለኛ ግን ይለያል የታቦሩ ኢየሱስ ስለው ደስ ይለኛል ቷል ክብር ያባትነት ፍቅሩ ለኛ ግን ይለያል የታወሩ ኢየሱስ ስለው ደስ ይለኛል አሳዳጊ ነው ስለው ደስ ይለኛል ፈጥኖ ደራሽ ነው ስለው ደስ ይለኛል ስለ ዘማሪያችን የዘማሪው ባለቤት ቅዱስ እግዚአብሔር ስሙ የተመሰገነ ይሁን አረ በጣም